ሃይ እንዴት ናችሁ? በዚህኛው ቪዲዮ ደግሞ አራት ኢንትረስቲንግ የሆኑ በቅርቡ ነው እኔም አክቹአሊ መኖራቸውን ያወቁት ኢንትረስቲንግ የሆኑ ዌብሳይቶችን አሳያችኋለሁ። አንድ ባንድ ያው ዴሞ እያደረግን እናያለን። የመጀመሪያው PDF to Word converter ነው። I'm sure ከዚህ በፊት PDF ወደ ወርድ ኮንቨርት ማድረግ ፈልጋችሁ የሌላ አፕሊኬሽን ተጠቅማችሁ ወይ ሰርች አድርጋችሁ አታችሁት ሊሆን ይችላል። አሁን ሲምፕል መንገድ አለ። ዩዥዋሊ ቪዥዋል ማይክሮሶፍት ኦፊስ ወርድ ላይ ከሆነ የምትጠቀሙት ወርድ በራሱ የፒዲኤፍ ፋይሎችን እንደ ወርድ አድርገው ኦፕን ማድረግ ጀምሯል 2013 እና ከዛ በኋላ ባሉት ግን ስቲል የሆነ ቴክኒካል ሊሚቴሽኖች አሉት። በሚፈልገው መንገድ አይከፍተውም። ይሄኛው ዌብሳይት ምንድነው የሚያደርገው? አድራሻውን እዚህ ጋር እንደምታዩት pdf2word.com ነው ሳይቱ። ምንድነው እዚህ ጋር PDF ወደ ወርድ ኮንቨርት ለማድረግ ፋይሎቹን ትነግሩታላችሁ። ይሄንን PDF ፋይል ነው የምፈልገው ብላችሁ ሴሌክት ዩር ፋይል የሚለው ላይ ፋይላችሁን ሴሌክት ታደርጉለታላችሁ። እዚህ ጋር ብራውዝ አድርጋችሁ ከዛ የነገራችሁትን ፋይል ወደ PDF የነገራችሁትን PDF ወደ ወርድ ኮንቨርት ካደረገው በኋላ እዚህ ጋር ኢሜል አድሬሳችሁን ትነግሩትና በዛ ኢሜል አድሬስ ይልክላችኋል ማለት ነው። ያው አክቹአሊ ይሄንን ሰርቪስ ፍሪ ለኛ ሲሰጡን የነሱ አድቫንቴጅ ኢሜል ኮሌክት ማድረግ ነው። ያው ኢሜላችንን ምናልባት ለማስታወቂያ ምናምን ሊጠቀሙበት ይችላሉ። ያን ያህል የሚከፋ ነገር የሚሆን አይመስለኝም። ግን አርጀንት የምትፈልጉት ኮንቨርት እንዲደረግላችሁ የምትፈልጉት PDF ፋይል ካለ ወይም አሁን እናንተ የምትጠቀሙበት ኮንቨርተር ካላችሁና እሱ ኮንቨርተር ኳሊቲው ካስቸገራችሁ ይሄኛውንም እንደ አንድ ኦፕሽን ሞክሩት። ይሄኛው ይሻላል የምትሉት ደግሞ ሌላ ሳይት ደግሞ ካለ ወይም አፕሊኬሽን እናንተ የወደዳችሁት ካለ ኮሜንት ሴክሽን ላይ ስሙን ብትጽፉልን ለሌሎቹ ክላይንቶቻችን ይጠቅማል። እኔም ኮንቨርተር ስፈልግ እሱን እጠቀምበታለሁ ማለት ነው። PDF ኮንቨርተር አክቹአሊ ይሄ አፕሊኬሽን ፍሪ ቨርዥኗን ነው እኛ የምንጠቀመው። ከፈለጋችሁ ግን ገዝታችሁ ደግሞ ፉል አፕሊኬሽን ነው። ኦኬ ከPDF ኮንቨርት ማድረግ ብቻ ሳይሆን ከወርድ ኤክሴል ምናምንም እንደገና ወደ PDF ደግሞ ኮንቨርት ያደርጋል። ፓወርፖይንቶችን እንዳለ የማይክሮሶፍት ፕሮዳክቶችን በደንብ ማኔጅ ያደርጋል። ከዛ በተጨማሪ ሌሎች የፋይል ኦፕሬሽኖችንም ይሰራል። እዚህ ጋር ያሉትን አድቫንቴጆች ካያችኋቸው ለምሳሌ ሳይን ማድረግ PDF ፋይል ሳይን ማድረግ የምትፈልጉ ከሆነ ወይም ሌሎች ዶክመንቶችን ሶፍት ኮፒ ዶክመንቶችን ሳይን ማድረግም ከፈለጋችሁ ይሄ አፕሊኬሽን እንደዛ አይነት ፊቸር አለው። ናይትሮ ነው የሚባለው አፕሊኬሽኑ። ግን ሲምፕል PDF ወደ ወርድ ኮንቨርት ከሆነ ማድረግ የምትፈልጉት ወይም ሌሎችን ኦፕሽኖች እዚህ ጋር እየቀያየራችሁ ለምሳሌ ኤክሴል ፋይሌ ወደ PDF ኮንቨርት አድርግልኝ ወይንም ወደ ፓወርፖይንት ኮንቨርት አድርግልኝ ከሆነ ይሄንን እየቀያየራችሁ ኦፕሽኑን መሞከር ትችላላችሁ ማለት ነው። የሚያጋጥሟችሁን ነገሮች ሰክሰስፉሊም ከሰራላችሁ የሚያስቸግር ነገርም ኤረር ካጋጠማችሁ ፕሊዝ ኮሜንት ሴክሽን ላይ ጻፉልን አስተካክለንና ወይም እዛው ኮሜንት ላይ መፍትሄውን ነግራችኋለን። ከሰራላችሁም ለሌሎች ክላይንቶች ጋይዳንስ ይሆናል ማለት ነው። ስለዚህ ፊል ፍሪ የተሰማችሁን ነገር ኮሜንት ሴክሽን ላይ ጻፉልን። እናመሰግናለን። ሁለተኛው ዌብሳይት ምንድነው? ፍላይቶችን ትራክ የምናደርግበት ነው። ዩዥዋሊ እንግዲህ እናንተም ኢንተርናሽናል ፍላይት ካላችሁ ወይንም ከውጭ የምትቀበሉትም ሰው ካለ እዚህ ጋር ገብታችሁ ከረንትሊ ያ ሰው የት እንዳለ ማየት ትችላላችሁ ወይም ያ ፍላይት የት እንዳለ ማየት ትችላላችሁ። ምንድነው የአየር መንገዱን ስም ትነግሩታላችሁ። አሁን እዚህ ጋር ነው ቴስት ለማድረግ ብዬ የኢትዮጵያ አየር መንገድ አለ ወይ የሚለውን ቴስት ለማድረግ ነው። እዚህ ጋር የምትፈልጉትን አየር መንገድ ማስገባት ትችላላችሁ። በኤምሬት ሊሆን ይችላል፣ በዱባይ ሊሆን ይችላል፣ በኢትዮጵያን ኤርላይንስ ኦፍ ኮርስ እና ሌሎችም የዩኤስ ፍላይቶችም ከሆኑ የኤርላይኑን ስም ትነግሩታላችሁ፣ የፍላይቱን ኮድ ትነግሩታላችሁ። ከዛ ትራክ ስትሉት ኤግዛክትሊ ያ ፕሌን የት እንዳለ ቦታውን ይነግራችኋል ማለት ነው። ካለዛ ደግሞ ከዚህ ተነስቶ እዚህ የሚደርሰው ፕሌን የት ደረሰ ብላችሁ ደግሞ ሰርች ማድረግ ትችላላችሁ ወይም ኦፕሽናል ፍላይቶችን የፍላይት መረጃዎችን ማግኘት ትችላላችሁ ማለት ነው። ይሄ በጣም ኢምፖርታንት ዌብሳይት ነው። ሞክሩትና የተሰማችሁን ነገር ኮሜንት ሴክሽን ላይ ጻፉልን ወይም
ከዚህ የተሻለ የሚሰራ ዌብሳይት አለን የማቀው ወይ የተሻለ አፕሊኬሽን አለ የምትሉም ከሆነ ደግሞ እሱን ኮሜንት ሴክሽን ላይ ብትጽፉልን ያው ኖሌጅ ሼሪንግ ነው ሁላችንም እርስ በርስ እንማማራለን ማለት ነው። ሶስተኛው የማሳያችሁ ዌብሳይት ደግሞ ምንድነው ይሄ ዩዥዋሊ ያው የዜናም ላይ እንግዲህ የአይቲ ዜና ስፔሻሊ የምትከታተሉ ከሆነ ወይም ኢሜል ተጠቃሚ ከሆናችሁ ይሄ ኮንሰርን ያረጋችኋል። ወይ ፌስቡክ አካውንታችሁ ሊሆን ይችላል ወይ የጂሜል አካውንታችሁ ወይ የያሁ አካውንታችሁ ብቻ somewhere ኢሜል ክሬት አድርጋችሁ የምትጠቀሙበት የሊንክድኢን ሊሆን ይችላል የቴሌግራም ሊሆን ይችላል ወይ እንደዛ አይነት ቲንክ ቴሌግራም እንኳን በሞባይል ፎን ነምበር ሊሆን ይችላል ብቻ ኤኒዌር ኢሜል የምትጠቀሙ ከሆነ ይሄ ዌብሳይት ለእናንተ ራሳችሁን ቼክ የምታረጉበት ነው። ምንድነው አይዲያው ኤቭሪ ታይም ለምሳሌ ፌስቡክ ለምሳሌ ባለፈው ከአንድ ወር ምናምን በፊት ሃክ ተደርጎ ነበርና ወደ 50 ሚሊዮን አካባቢ አካውንቶች ሊክ ያደርጋሉ ወይም ይሰረቃሉ። ስለዚህ እነዛ የተሰረቁት ዌብሳይቶች ውስጥ የእናንተ ኢሜል አድሬስ አለ ወይ የሚለውን ቼክ ማድረግ የምትፈልጉ ከሆነ ምክንያቱም አካውንታችሁ ተሰርቆ ከሆነ ብላክ ማርኬት ላይ ከዚህ በፊት የነበሩ ቪዲዮዎች ላይ አሳይቻችኋለሁ ቶር ብራውዘርን ተጠቅማችሁ ዳርክ ዌብ የሚባለው የኢንተርኔት ሳይት ላይ ገብተው ይሻሻጡታል የተሰረቁ ዩዘርኔም እና ፓስወርዶች የሚሸጡት እዛ ነው። ስለዚህ እንደዛ አይነት ማርኬት ላይ ዩዘርኔም እና ፓስወርዳችሁ ሞስት ፕሮባብሊ አቬሌብል ሆኗል ማለት ነው። ስለዚህ እሱን ቼክ ማድረግ ትችላላችሁ። ኢሜል አካውንታችሁ ለምሳሌ እኔ ኢሜል አካውንቴ ለኢሜል እጠቀምበታለሁ ለዩቲዩብ እጠቀምበታለሁ ለሊንክድኢን እጠቀምበታለሁ ለፌስቡክ እጠቀምበታለሁ። ስለዚህ እነዚህ ሁሉ ነገሮች ከነዚህ ውስጥ አንደኛው ሃክ ከተደረገ ዩዘርኔም እና ፓስወርዳችሁ አቬሌብል ሆኗል ማለት ነው ለፐብሊክ። ስለዚህ እሱን በዚህ ነው ቼክ የምናደርገው። እዚህ ላይ ለምሳሌ እኔ የራሴን ኢሜል አድሬስ ልጻፍና የሚለኝን ላሳያችሁ። ይሄ የኔ አክቹዋል ኢሜል አድሬስ ነው ፓውንድ ቺን በተን ክሊክ ስታረጓት በዚህ ኢሜል አድሬስ ወይም ይሄ ኢሜል አድሬስ ተሰርቋል ተብለው ወይም ደግሞ ሃክ ተደርገዋል ተብለው አናውንስ ከተደረጉት ሊስት ውስጥ አለ ወይ የሚለውን ቼክ ያደርጋል። ካለ እነዚህ በዚህ ጊዜ ሃክ የተደረጉት ውስጥ ያንተ ኢሜል አድሬስ አለ ስለዚህ ዩዘርኔም እና ፓስወርድ ሴፍ አይደለም እያለኝ ነው ማለት ነው። ስለዚህ በተቻለ መጠን አካውንታችሁን ፓስወርዱን ማስተካከል አለባችሁ ማለት ነው። ኦኬ ካታስትሮፊክ ፌለር የኔትወርክ ኤረር ነው እንደገና እንሞክረው። እሺ አሁን እንደምታዩት ከታች ያለውን በቀይ ያመጣዋል። ኦ ኖ ብሎ ፓውንድ ሆኗል ያንተ ፓስወርድ ወይም ያንተ ኢሜል አድሬስ ከዚህ በፊት ከተሰርቀው ከወጡት ውስጥ ተገኝቷል። 3 ጊዜ ዌብሳይቶች ተሰርቀዋል። እነዛ ዌብሳይቶቹ 3 ጊዜ ተሰረቁት ውስጥ ያንተ ኢሜል አድሬስ አለ ነው የሚለኝ። ስለዚህ ወደ ታች እንወርድና እነማን እንደሆኑ እዚህ ጋር እናያለን ማለት ነው። ኮሌክሽን 1 ይሄኛው ደግሞ የexploit.in ይሄ ደግሞ ሊንክድኢን። አሁን ፓስወርድን ሊንክድኢን ላይ ተጠቀምባታለሁ ብያችሁ የለቅድም። ስለዚህ አሁን ሊንክድኢን 2016 ሜይ ላይ ሃክ ሲደረግ እና 164 ሚሊዮን ኢሜል አድሬሶች ሲሰረቁ ያንተም ኢሜል አድሬስ እና ፓስወርድ አብሮ ተሰርቋል እያለኝ ነው ማለት ነው። ስለዚህ ፕሮባብሊ የሊንክድኢን አካውንቴን ሄጄ ፓስወርዱን ማስተካከል አለብኝ ማለት ነው። እነዚህኞቹም እንደዛው እኔ ያው እንትኖቹን ስላላስታወስኳቸው ነው እንጂ somewhere የተመዘገብኩበት አሁን ለምሳሌ የሆነ ሶፍትዌር ማውረድ ስፈልግ ኢሜል አድሬስ አምጣ ይለኛል። የሆነ ሰርቪስ ኦንላይን መሞከር ስፈልግ ኢሜል አድሬስ አምጣ ይለኛል። ስለዚህ እነዛ ሁሉ ቦታዎች ላይ የተመዘገብኩት ስለሆነ እነዚህ እንግዲህ ሳላቅ የተመዘገብኩባቸው ሁለት ዌብሳይቶችም ሃክ ተደርገው ኢሜል አድሬስ እና ፓስወርድ ኤክስፖዝድ ሆኗል ማለት ነው። እንደዚህ ሚል ካያችሁ እናንተ ዌብሳይት ላይ እንደዚህ ሚል ካጋጠማችሁ በእናንተ ኢሜል አድሬስ ሰርች ስታደርጉ አውቶማቲካሊ ያንን ፓስወርዳችሁን ማስተካከል አለባችሁ። ስፔሻሊ እንግዲህ የሊንክድኢን አሁን ፐርሰናል ዳታ ሼር የምታደርጉበት ነው። የፌስቡክ አካውንታችሁ ሊሆን ይችላል ወይም እንደዛ አይነት ፐርሰናል የምትሏቸው ዌብሳይቶች ላይ ሃክ ተደርጓል ከተባለ አውቶማቲካሊ ዩዘርኔማችሁ ያው ኢሜል አድሬሳችሁ ነው አትቀይሩትም። ፓስወርዱን ግን ግዴታ መቀየር አለባችሁ ማለት ነው። ኦኬ ስለዚህ ይሄ ተሰርቅ ያለው ወይም ዩዘርኔም እና ፓስወርድ ተሰርቋል ወይስ አልተሰረቀም የሚለውን የምናረጋግጥበት ዌብሳይት ነው ማለት ነው። እኔ ያው ከዚህ በኋላ ፓስወርዴን አስተካክያለሁ ሊንክድኢን አካውንቴ ላይ። ስለዚህ ይሄንን
አድሬሱን እዚህ ጋር እንደምታዩት haveibeenpound.com ብላችሁ ነው አክሰስ የምታደርጉት። አሁን አራተኛውንና የመጨረሻውን ዌብሳይት አሳያችኋለሁ። ይሄ ደግሞ ለምግብ ለሚወዱት የሚሆን ዌብሳይት ነው። ያው ምግብ የሚወዱት ማለት ማብሰል የሚወዳለ መብላት የሚወዳለ እንግዲህ ለሁለቱም ካታጎሪ ይሆናል። ምንድነው ካለን ነገር ተነስተን ቤታችን ውስጥ ካለው ነገር ተነስተን ምን መስራት እንችላለን የሚለውን ነው ጋይድ የሚያደርገን። ኦኬ እዚህ ጋር ኢንግሪዲየንቶቹን ወይንም ያሉንን ነገሮች እዚህ ጋር እንድንመርጥ እድሉን ይሰጠናል። ኦኬ ለምሳሌ ዳሪ ፕሮዳክቶች ላይ ቅቤና እንቁላል አለኝ ይለዋል። እሺ ሎድ ያደረገ ነው። እሺ አሁን እንደምታዩት ልክ ያችን የመረጥኳትን ነገር ይዞ ይሄን አይነት ለምሳሌ 70 አይነት ማች አለ። you can make 15 meals 15 type of meals እዚህ ማንን የሚለውን ጋይድ ያደርገኛል ማለት ነው። አቹት አሁን የመረጥኳት እኮ በተር ብቻ ነው አለኝ ያልኩት በሱ የሚሰራውን ምግብ ነው አሁን እያሳየኛል። ኮንስትሬንቱን መቀየር እንችላለን። አሁን ኢንግሪዲየንቶቹን እሺ ስለዚህ ኢንግሪዲየንት መጨመር ስንፈልግ ደግሞ እችን እዚህ ከላይ ያለችውን ክሊክ እናደርጋትና ከዛ እዚህ ጋር ምን ፈልገውን ነገር እንጨምራለን። እስቲ ከዚህ ከስጋ ደግሞ chicken breast እና ground turkey አለኝ እንበለው። ኦኬ አሁን እንደገና ሪፍሬሽ ያደርጋል እዚህ ጋር አያችኋት። ስለዚህ አሁን ያለውን ደግሞ የተነገረውን ነገር ይዞ እዚህ ጋር እንደምታዩት ኢንግሪዲየንቶቻችን ይሄ ሰጀስት የሚያደርገው አሁን ከተጠቀምነው ጋር የሚገናኝ ነገር ስለሆነ ሰጀስትድ ኢንግሪዲየንት እነዚህ ካሉ እነዚህን ብትጠቀም የተሻለም የምግብ ኮምቢኔሽን ታገኛለህ። አሁን you can make 21 items ብሎ ፒክቸሮቹን ሎድ ያደርገልኝ ነው ማለት ነው። እሺ ስለዚህ እንደምታዩት አሁን የመረጥኩት ቺክን ስላለ ቺክኗን ደግሞ አስገብቶ እነዚህ ምግቦችን ማዘጋጀት ይችላል ይለኛል ማለት ነው። ይሄ እስኪ እንትኑን ትንሽ ሳይዙን ቀነስ ስላርገውና በደንብ ለማየት እንዲመች እነዚያውን ሰጀስትድ ምግቦች ናቸው። ይሄን በእኛ በሎካልም ልንጠቀምበት እንችላለን። ኦኬ ሎካል እኛ ፍሪጅ ውስጥ ካለን ነገር ተነስተን ይሄ ያለን እንለዋለን ልንሰራቸው የምንችላቸው ነገሮች ይነግረናል ማለት ነው። ፕላስ አያችሁት እዚህ ጋር አሁን ይሄንን መስራት ትችላለህ ይሄ ካለ ይለኛል። አሁን እዚህ ጋር ይሄንን መስራት ትችላለህ ግን ይሄ ይጎልሃል ይለኛል። ስለዚህ ሰጀስት የሚያደርገኛል ማለት ነው። it uses ብሎ your chicken breast እና በተር ተጠቅሟል። ሚሲንግ ግን ክሬም ተጠቅሟል። አንተ ክሬም አልመረጥክ። ስለዚህ እንደዚህ ያለን ካለን ነገር ተነስተን ምን ነገሮችን ልንሰራ እንችላለን የሚለውን የተለያዩ ኦፕሽኖችን ያሳየናል ማለት ነው። ስለዚህ ለራሳችንም ለሌሎችም የተለያዩ አይነት ቫራይቲ ያላቸውን ምግቦች ልንሰራ እንችላለን ማለት ነው። ክሊክ አድርገን ደግሞ ይሄንን ምግቡን ስለያንዳንዱ ምግብ ዲቴይል የሆነ ነገር ደግሞ ልናይበት እንችላለን ማለት ነው። በዚህኛው ቪዲዮ ያሰብናቸው 4 ዌብሳይቶች እነዚህ ናቸው። ከነዚህ የተሻሉ አሁን እዚህ ጋር ያሳየናቸውን ፋንክሽኖችን ወይም አሁን እዚህ ጋር ያየናቸውን ተግባራት የሚሰሩ ከነዚህ ከአራቱ የተሻለ ዌብሳይት አለ እኔም ማቀው የምትሉት ካለ ደግሞ ኮሜንት ሴክሽን ላይ ብትጽፉልን በጣም ደስ ይለናል። ኔክስት ቪዲዮዎች ላይ ለሌሎችም ሼር እናደርገዋለን ማለት ነው። ከዛ ውጪ ስለ ቪዲዮአችን ስለ ቻናላችን ማንኛውም አይነት አስተያየት ካላችሁ ኮሜንት ሴክሽን ላይ ጻፉልን። እናመሰግናለን። ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።